የእስራኤልና የኢትዮጵያ ጦር ጥምረት ግብጽን በቁም ያደረቀው ክስተት ምስራቅ አፍሪካ ላይ ተፈራርቶ እንጂ ተከባብሮ መኖር ሙቶ ተቀብሏል። አንዱ ጉልበት ሲያገኝ ሌላው ግዛት ይከፋል። ታጣቂ ረርቱ ስርዓተ መንግስቱን ያናጋል። ኤርትራ ከኢትዮጵያ ጠላት ናቸው። ጅቡቲ ከኤርትራ ጠላት ናት። ሱዳን ከኢትዮጵያ ሁለቱም ሰላም አጥተው እንጂ ይፋለሙ ነበር። ሶማሊያ ከኢትዮጵያ፣ ሶማሊያ ከጅቡቲ ሰላም የላቸውም። እርስ በርስ ከመዋደድ ይልቅ የሩቅ ወዳጅ አክባሪዎች ናቸው። ይህን ጨዋታ ያመጣችው ደግሞ በዋናነት ሶማሊያ ናት። ሶማሊያ ግብጽን አመጣች፣ የኢትዮጵያን አስከበበች፣ ኤርትራም ተባበረች፣ አስመራ ላይ ድግስ ድግስ አስዶለተች። እናም ማንም ብቻውን አልቆመምና ኢትዮጵያም ግብጽ እጅግ አጥብቃ የምትጸየፈውን ነገር በእጁ አስገብታለች። ይህ እንደተሰማ ካይሮ ታምሳለች። የአልሲሲ ቤተ መንግስት ተንቀጥቅጧል። ኢትዮጵያና እስራኤል ጦር ሊጣመር መሆኑ ተረጋግጧል። አደራዳሪዋ ደግሞ የኢትዮጵያ እስራኤል ወዳጅ የሆነችው የግብጽ ደመኛ ጠላት የተባበሩት አረብ ኤምሬት ናት። አብራችሁን ቆዩ። ኢትዮጵያ የባህር በር ለማግኘት እየሄደችበት ያለው አግባብ በወጉ የታሰበበት ይመስላል። ኤርትራ አይታሰብም ካለች በኋላ ወደ ሶማሊላንድ ያመራው የኢትዮጵያ መንግስት ዋና ጠቋሚዋ የተባበሩት አረብ ኤምሬት ነበረች። የተባበሩት አረብ ኤምሬት ከኢትዮጵያ ምን ጥቅም እንደምታገኝ ባይታወቅም የምታደርገው ትብብር ከልክ ያለፈ እየሆነ ነው። የኢትዮጵያ የበላይ ጠባቂ እስክትመስል ድረስ ለኢትዮጵያ ብዙ ነገሮችን እየዋለች ነው። በውስጥ ጦርነት ውስጥ የምታደርገው ተሳትፎ የማይደገፍና ጥሩ ባይሆንም በልማቱና በባህር በሩ ጉዳይ ግን ትልቅ ውለታ እየዋለች ነው። ኢትዮጵያ ለሶማሊላንድ እውቅና ለመስጠት ስትወስን ከጀርባዋ ዱባይ ነበረች። አስቀድማም የበርበራ ወደብን ድርሻዋን በተወሰነ ለኢትዮጵያ ሰጥታ ነበር። አሁን ደግሞ ይህች ሀገር እስራኤል ወደ ሶማሊላንድ እንድትመጣና ከኢትዮጵያ ጋር እንድትጣምር ከፍተኛ የዲፕሎማሲ ስራን እየሰራች ነው። ኢትዮጵያና እስራኤል በሶማሊላንድ እንዲጣምሩ ፋይናንስ ከማድረግ ጀምሮ ከሶማሌላንድ ጋር ንግግሮችን አድርጋለች። ግብፅን ክፉኛ ያንቀጠቀጠው የድርጊት እውነት ሆኗል። ግብፅ ሶማሌላንድን እስከ ማስፈራራት የደረሰችበትና ሶማሌላንድን በኃይል ጭምር ከሶማሊያ ጋር አዋሃዳሉ እስከ ማለት ያደረሳት እንቅስቃሴ በግብፅ አንገት ላይ የተደረገ ሁለተኛ ሸምቀቆ ሆኗል። እስራኤልና ኢትዮጵያም በሶማሌላንድ በባህር ላይ ከተጣመሩ ስዊዝ ካናል በሁለቱ የግብፅ ጠላቶች ቁጥጥር ስር ይወድቃል። እጅግ የሚያስገርመው የእስራኤልን የባህር ኃይል ገንዘብ ፋይናንስ የምታደርገው የተባበሩት አረብ ኤምሬት መሆኗ ነው። ዱባይን የምታደርገው በቀጠናው ሰላም ለመፍጠር ነው ተብሏል። እስራኤል ዋና ዓላማ ሶማሊላንድ ላይ የመጀመሪያውን የምስራቅ አፍሪካ የጦር ሰፈር በመመስረት የየመን ሀውቲዎችን ለመምታት ነው። በነገራችን ላይ እንደ ኳታር፣ የተባበሩት አረብ ኤምሬትና ሳውዲ አይነት የአረብ ሀገራት የሂዝቦላና ሐማስ አይነት ቡድኖች እንዲጠፉ ይፈልጋሉ። ህዝቡ ባይፈልግም መንግስታቱ ግን ቀጠናው ሰላም እንዲሆን እነዚህ ቡድኖች መጥፋት አለባቸው የሚል አቋም አላቸው። በርካታ የሙስሊም ምሁራኖች ይህንን የሚያወግዙ ቢሆንም መሬት ላይ ያለው ግን ይህ ነው። እናም እስራኤል ወደ ሶማሊላንድ እንድትመጣ የተባበሩት አረብ ኤምሬት የተባበረችው ለዚህ ነው። እስራኤል ከየመን ሀውቲ ታጣቂዎች ለሚከፈትባት ጥቃት ማናቸውንም ስጋት ማብረጃ እንዲሆን በበርበራ ወደብ ላይ የጦር ሰፈር መገንባት እንዳስፈልጋት ተረጋግጧል። በኢትዮጵያ ጥብቅ ወዳጅ የተባበሩት አረብ ኤምሬት አግባቢነት የእስራኤል ወደብ ባብ ኤልማንዳብ ወይም ህንድ ውቅያኖስ የመጣ ሲሆን ይህም ቀድሞ ስኬታማ የነበረው ጉዳይ ትክክለኛ እንደሆነ ማሳያ ተደርጓል። እንደሚታወቀው የግብፅ ተንታኞች ኢትዮጵያና እስራኤል በቀይ ባህር ጋር እንቅስቃሴ ለማድረግ ተስማምተዋል ሲሉ ነበር። እስራኤል የጦር ሰፈር ግንባታው የሁቲ አማጽያን በቀይ ባህር የሚፈጽሙትን ጥቃት ለመከላከል፣ የባብ ኤልማንዳብ ስትሬት ደህንነት ለመጠበቅና በቀጠናው የሚፈጸሙ ወንጀሎችን ለመከላከል ያለም ነው። የዜና ኢትዮጵያ ከሶማሊላንድ ጋር የጀመረችውን የባህር በርና የጦር ሰፈር ለመገንባት ስምምነት ጋር በቀጥታ የሚገናኝ ሲሆን በሶማሊላንድ የባህር ኃይል የሚኖራቸው ሁለቱ ሀገራት ብቻ ይሆናሉ። ከዚያ በኋላ ሌሎች እንደ ሩሲያና ህንድ፣ አሜሪካ ያሉ ሀገሮች ይከተላሉ ተብሎ ይታስባል። ሶማሊላንድ ከጅቡቲም በላይ እጅግ ወሳኝ ቦታ ላይ እንዳለች ይታወቃል። ኢስት ሞኒተር እንዳለው ይህ የእስራኤል ውሳኔ ለሶማሊላንድ እውቅና ለመስጠት ወስናለች። መረጃዎች እንደሚያሳዩት በምስራቅ አፍሪካ ስትራቴጂክ ከሚባሉ አካባቢዎች አንዱ የሆነችው ሶማሊላንድ አንድ ሶስተኛው የዓለማችን የባህር ንግድ ዝውውር ይከናውንባታል። ሶማሊላንድ ከኤደን ባህረ ሰላጤ በ740 ኪሎ ሜትር ርቀት ላይ የምትገኝ ሲሆን የባብ ኤልማንዳብ መስመርና ቀይ ባህርን ደህንነት ከህገ ወጥ የሰዎች ዝውውር፣ የባህር ላይ ውንብድናና ሌሎች የሽብር ጥቃቶች ለመከላከል ቁልፍ መስመር እንደሆነች ይነገርላታል። በዚህ ቁልፍ መስመር ላይ ኢትዮጵያ የባህር ኃይሏን ታሰፍራለች። ውሉ ይፋ እስከሚሆን የሚጠበቀው ነው እንጂ ጉዳዩ አልቋል። አሁን የተሰማው ዜና ይፋ ከመሆኑ በፊት እስራኤል የኢትዮጵያን በርበራ ወደብ ላይ መስፈርና
የጦር ሰፈር መገንባት እንደምትደግፍ በርካታ መረጃዎች ሲወጡ ነበር። እስራኤል ኢትዮጵያን እንቅስቃሴ እንደምትደግፍ፣ አሜሪካንም ተመሳሳይ አቋም እንዳላት፣ ከአውሮፓ ቁልፍ የሚባሉ አገሮችም ተመሳሳይ አቋም እንዳላቸው የሚያሳዩ መረጃዎች ሲወጡ ቆይቷል። ሚድል ኢስት ሞኒተር ሶማሊላንድ በኤደን ባህረ ሰላጤ 740 ኪሎ ሜትር የሚሸፍን የባህር ጠረፍ ያላት የባብኤል ማንዳ ባህርና ቀይ ባህርን ከባህር በር ከባህር ወንበዴዎች ሽብርተኝነትና ህገወጥ የሰዎች ዝውውር ለመጠበቅ ቁልፍ ሚና ለመጫወት የሚያስችል ምቹ ሁኔታ የያዘች ሀገር መሆኗን ጠቅሱም የአረብ ኤምሬትስና የእስራኤልን ወዳጅነት አመላክቷል። የየመን ሁቲዎች ባደረሱ ጥቃት ዓለም አቀፍ የንግድ እንቅስቃሴ በማስተጓጉላቸው የተለያዩ ዓለም አቀፍ የመርከብ ኩባንያዎች በባብኤል ማንዳ በቀጥታ አቋርጠው የነጋዴ መርከቦችን ለማከራየት እያመነቱ ነው። ነጋዴዎቹ የፍጆታ እቃዎችን ወደ ቸርቻሪዎች ለማድረስ አማራጭ ማጓጓዣ መንገዶችን ለማግኘት ደፋ ቀና ቢሉም ሌሎች አማራጮች በአፍሪካ የሚደረጉ ጉዞዎችን በግምት ከተለመደው በተጨማሪ በአስር ቀን የሚያራዝም ሆኖ በመገኘቱ አማራጩ ሁሉ አላዋጣም። ይህንን ጉዳይ ኢትዮጵያ በተደጋጋሚ ከስጋት አንጻር ታነሳለች። በአንድ ጅቡቲ እየተቸከለችውና የባህር አልባ የሆነችው ኢትዮጵያ በርበራ ላይ የራሷን የባህር በር ለማግኘት አሁን ላይ አጋር እያገኘች ይመስላል። በ2023 መገባደጃ ላይ የዩኤስኤ መከላከያ ሚኒስቴር ሎይድ ኦስቲን እንደ አውሮፓውያን አቆጣጠር በ2023 ኦፕሬሽን ብልጽግና መከላከል የሚል ህብረት ማቋቋሙን አስታውቆ እንደነበር፣ በዚህም አዲስ የብዝሃ ዓለም አቀፍ ደህንነት ተነሳሽነት ህብረት ውስጥ እንደ እንግሊዝ፣ ፈረንሳይ፣ አሜሪካና ጣሊያን ያሉ ቁልፍ አጋራትን የሚሳተፉበት እንደሆነ መዘገቡ አይዘነጋም። ይህ ህብረት የየመን አማጽያኖቹ የፈጠሩት ስጋት ወለደው ነው። እንደ ዘገባው ከሆነ እስራኤል ደህንነቷን በሩቅ ለመጠበቅና ከዲፕሎማሲያዊ ግንኙነት ሊመነጩ ከሚችሉ ሌሎች የኢኮኖሚያዊ እድሎች ጋር አጣምራ በየመን የሁቲዎችን ህልውና ለማምከን እቅድ ይዛለች። የተባበሩት አረብ ኤምሬቶች ከእስራኤልና ከሶማሊላንድ ጋር ግንኙነት አላት። ከ2017 ዓ.ም ጀምሮ በሶማሊላንድ የጦር ሰፈራን አቋቁማለች። የተባበሩት አረብ ኤምሬቶች ለሶማሊላንድ ሪፐብሊክ እውቅና ለመስጠት ከተዘጋጁት የቀጠናው ሀገራት መካከል አንዷ ስትሆን በመካከለኛው ምስራቅ ሰፊ ኢንቨስትመንት እንዳላት ሞኒተር ጽፏል። የተባበሩት አረብ ኤምሬቶች እስራኤል በሶማሊላንድ ወታደራዊ ሰፈር ማቋቋም እንድትችል በእስራኤል ስም የማግባባት ስራ እየሰራች መሆኗን ሚድል ኢስት ሞኒተር ዲፕሎማቲክ ምንጮች ጠቅሶ ዘግቧል። ኢትዮጵያና የተባበሩት አረብ ኤምሬት አሁን ላይ ካላቸው ጥብቅ ትስስር አንጻር በሶማሊላንድ የበርበራ ወደብን ከማስተዳደራቸውና ለሀገሪቱ የገቢ ምንጭ እንደመሆናቸው ከበርበራ ወደብ ኢትዮጵያ የሚዘልቀው 234 ኪሎ ሜትር ርዝመት ያለው ይህን መንገድ በ400 ሚሊዮን ዶላር እንዲገነባ ያደረገች ሀገር እንደመሆኗ ዜናው ለኢትዮጵያ ታላቅ ብስራት ሊባል ይችላል። ኢትዮጵያ 20 ኪሎ ሜትር ርዝማን ያለው በአካባቢው ጥልቅ እንደሆነ ከሚነገርለት የባብኤል ማንዳ ቁልፍ የውሃ አካል ለመያዝ የመጨረሻውን ስምምነት እየጠበቀች ነው። በአባይ ግድብ ላይ የምትችለውን ሁሉ ሞክራ ያልተሳካላት ግብጽ ይህንን እንደ ምክንያት ተጠቅማ ሶማሊያ ውስጥ በመግባት ሁከት ለመፍጠር ላይታች በምትልበት በአሁኑ ወቅት እስራኤል ወደ ሶማሊላንድ ማቀናቷ ለኢትዮጵያ ትልቅ የምስራች ነው። በተጻራሪው ግብጽን አደብ የሚያስገዛ ነው። ግብጽ በዓለም ላይ እንደ እስራኤል የሚያስደነግጣት ሀገር የለም። ግብጽ ከአሜሪካ በየዓመቱ በቢሊዮን የሚቆጠር የብርና የመሳሪያ ድጋፍ የሚደረግላት ሀገር እንደሆነች ይታወሳል። የአሜሪካና የኢምሬት ዋነኛ የመከላከያ አጋርነት ስምምነት ኢትዮጵያን ወደ ቀይ ባህር የሚመልስ አረንጓዴ መብራት እንደሆነ ይታወቃል። እስራኤል ወደዚህ ቀጠና የምትመጣ ከሆነ ብቸኛ አጋር የምትሆነው ኢትዮጵያ ናት። የአረብ ሊግ አባል የሆኑት ሀገራት ከእስራኤል ጋር እንደ ልባቸው ግንኙነት ማድረግ አይችሉም። እዚህ ቀጠና ላይ የአረብ ሊግ አባል ያልሆነችው ሀገር ደግሞ ኢትዮጵያ ናት። ሶማሊላንድ ሀገር መሆኗ ከተረጋገጠ የአረብ ሊግ አባል የሆነችው ሌላኛው ምስራቅ አፍሪካ ሀገር ትሆናለች። ጅቡቲም፣ ሶማሊያም፣ ሱዳንም የአረብ ሊግ አባል ናቸው። ኤርትራም አጋር ናት። ስለዚህ በምስራቅ አፍሪካ ለእስራኤል ትክክለኛው አጋር ኢትዮጵያ ሆናለች። አበቃን። መልካም ጊዜ ተመኘን።